ሰላም ሰላም የዘ ሰክሪት ኢንስቲትዩት ተማሪ ቤተሰቦች እንደምን አላችሁ? እኔ ቢሳ ነኝ። ዛሬ ይዤላችሁ የመጣው የግሬድ 11 ዩኒት 4 ጄኔቲክስ ጥያቄዎች ከ2007 እስከ 2015 የተጠየቁትን ጥያቄዎች ከሙሉ ኤክስፕላኔሽን ጋራ ይዤላችሁ መጥቻለሁ። እያንዳንዱን ጥያቄ በዲቴይል እንመለከታለን። ይሄንን በፓርት 1 ፓርት 2 ያልን እየተመለከትን በሄድን ጊዜ ዩኒቱን በትክክል እንደምትረዱ እርግጠኛ ነኝ። ጥያቄዎቹን አብረን እንሰራለን። ጥያቄ የፈጠረባችሁ ነገር ኮሜንት ላይ አስቀምጡልኝ። ላይክ ማድረጋችሁንና ሰብስክራይብ ሼር ማድረጋችሁን እንዳትረሱ። ጥሩ ቆይታ ይኖረናል። ክላሳችንን ጀምረናል። ቁጥር 1 ላይ የምናገኘው እንደዚህ ነው የሚለው Which of the following sequence represents the correct change in number of chromosomes during fertilization ይላል። ጥያቄው በግርድፉ ስንተረጉመው ምንድነው? ከሚከተሉት ሲኩዌንስ ወይንም ደግሞ ቅድመ ተከተል ክሮሞዞም ፈርቲላይዝድ መሆኑን የሚያሳይ የትኛው ነው ብሎ ይጠይቃል። ምርጫ ኤ ኤን ሲደመር ኤን ቱ ኤን ነው። ቢ ቱ ኤን ቱ ኤን፣ ሲ ኤን ኤን፣ ዲ ቱ ኤን ኤን ፕላስ ኤን ብሎ ያስቀምጣል። ከዚህ ከተዘረዘሩት ከአራቱ ምርጫ መሃል በትክክል ክሮሞዞም ዱሪንግ ፈርቲላይዜሽን ሊያሳይ የሚችል የትኛው ነው የሚለው ነው ማለት ነው ጥያቄው። ስለዚህ ይህንን ጥያቄ ለመስራት ግዴታ ማወቅ ያለብን ነገር ምንድን ነው? ክሮሞዞም ብለን የምንለው እዚህ ጥያቄ ላይ ሪፈር እያደረገ ያለው ስፐርምሴል ኬሪ የሚያደርገው ካራክተርና ኤግሴል ኬሪ የሚያደርገውን ካራክተር እያወራ ነው። ምክንያቱም እያንዳንዳችን የሰው ልጅ ስንባል ወንድ ከሆነ እያንዳንዱ ባህሪ ወደሚቀጥለው ጄኔሬሽን ሊተላለፍ የሚችለው በስፐርም ሴል አማካኝነት ሲሆን፣ ሴት ከሆነ ደግሞ አንድ ሰው ወደሚቀጥለው ጄኔሬሽን ማስተላለፍ የሚቻለው ካራክተር ወይንም ባህሪያት በኤግ ሴል አማካኝነት ነው። ስለዚህ በዚህ ውስጥ የተያዙትን ክሮሞዞሞች ዱሪንግ ፈርቲላይዜሽን ወይንም ስፐርም ሴል እና ኤግ ሴል በተቀላቀሉ ጊዜ በምን አይነት አካሄድ ነው የሚቀላቀለው የሚለው ጥያቄ ነው። አንደኛ ጥያቄ ኤላ የምናገኘው ኤን ፕላስ ኤን ቱ ኤን በማድረግ ነው ብሎ ይላል። ያ ማለት ምን ማለት ነው? ኤን ሪፕሬዘንት የምታደርገው ኦልዌይስ ሃይፕሎይድ ነምበር ኦፍ ክሮሞዞም ነው። ሃይፕሎይድ ነምበር ኦፍ ክሮሞዞም ማለት ደግሞ ምን ማለታችን ነው? ኤ ሲንግል ሴት ኦፍ ክሮሞዞም ኤሲንግል ሴት ኦፍ ክሮሞዞም ማለት በራሱ ምን ማለት ነው? ስፐርም ሴል ለብቻው ወይንም ደግሞ ኤግ ሴል ለብቻው ማለት ነው። ስለዚህ ኤግ ሴልን በሚናወራበት ጊዜ ሃይፕሎይድ ሴል ብለን እናወራለን። ስፐርም ሴልን በሚናወራበት ጊዜ ሃይፕሎይድ ብለን እናወራለን። ስለዚህ ሁለቱ ለየብቻቸው ሃይፕሎይድ ናቸው ማለት ነው። ስለዚህ ኤን ሪፈር የምታደርግልን አንዱን ሃይፕሎይድ ነው። ዜርፎር ኢን ሂውማንስ ሃይፕሎይድ ነምበር ኢዝ 23 23 ነው ሃይፕሎይድ ነምበር። ዜርፎር ኤን ፕላስ ኤን ቱ ኤን ይሆናል ብሎ ይላል። ምን ማለት ነው? 23 ፍሮም ስፐርም ሴል ፕላስ 23 ፍሮም ኤግ ሴል ዌን ዘይ አር ዩናይትድ ኢት ዊል ቢ 46 ይሆናል ማለት ነው። ስለዚህ አንዱን 23 ኤን ብንልና ሌላኛውን 23 ኤን ብንል ይሄም ሊሰጠን ይችላል ማለት ነው፣ ቱ ኤን ይሰጠናል ማለት ነው። ኤን ሪፈር የምታደርገው ሃይፕሎይድ ከሆነ ሃይፕሎይድ ደግሞ ሲንግል ሴል 23 ከሆነ 2 ታይምስ 23 46 ይሆናል። ስለዚህ ኦልዌይስ ዱሪንግ ፈርቲላይዜሽን ሲኩዌንሱ ኤላ የምናገኘው ኤን ፕላስ ኤን ነው ማለት ነው። ዚስ ሲኩዌንስ ሰጀስትስ ዘ ፊዥን ኦፍ ቱ ሃይፕሎይድ ሴልስ ኤን ፕላስ ኤን ዱሪንግ ፈርቲላይዜሽን ሪዛልቲንግ ኢን ዳይፕሎይድ ወይንም ዛይጎት። ሲንግል ኤን እና ሌላኛው ሲንግል ኤን አንድ ላይ በሚመጡበት ጊዜ ዳይፕሎይድ ይሰጡናል። ይህንን ዳይፕሎይድ ደግሞ ማን ብለን እንጠራዋለን? ዛይጎት ብለን እንጠራዋለን ማለት ነው። ዚስ ሪፕሬዘንትስ ዘ ኮሬክት ቼንጅ ኢን ነምበር ኦፍ ክሮሞዞም ዱሪንግ ፈርቲላይዜሽን አዝ ኢትስ ኮምባይን ዘ ጄኔቲክ ማቴሪያል ፍሮም ቦዝ ፓረንትስ ዜርፎር አኮርዲንግ ቱ ዘ ኩዌስችን ቾይስ ኤ ዊል ቢ ዘ ራይት አንሰር። ቢ ጋር በምንሄድበት ጊዜ ቢ ምንድን ነው የሚለው? ቱ ኤን ቱ ኤንን ይሰጠናል እያለ ነው። በሌላ አነጋገር ምን ማለት ነው? ቢ ላይ ያለው ምርጫ
diploid, diploid ማለት ነው or በሌላ አገላለጽ አሁንም single cell sperm cell diploid ይያለ ነው egg cell ለብቻው diploid ይያለ ነው zygoteንም at the same term diploid ይያለ ነው ትክክል አይደለም explanationውን እንመልከት two n represents diploid number of chromosome chromosome ደግሞ diploid ሊሆን የሚችለው egg cell እና sperm cell አንድ ላይ በሚመጣበት ጊዜ zygote ስለሚፈጠር እዚህ ጋ diploid ብለን የምንጠራው zygoteን ነው egg cell እና sperm cell ለብቻቸው haploid ናቸው ብለናል therefore this diploid contains two set of chromosomes in human the diploid number is 46 which is formed after fertilization therefore the correct sequence representing the change in number of chromosome during fertilization not follow the pattern 2n which yields 2n ይሄንን pattern አይከተልም ስለዚህ ይሄ ምርጫ incorrect ነው ማለት ነው c ጋር በመነሄድበት ጊዜ the same thing incorrect ነው እናገኘው c ላይ ለውጦ የጠየቀው ምንድነው n nን ይሰጣናል ይላል ወይንም ደግሞ haploid haploid ን ይሰጣናል ይላል በሌላ አነጋገር አንድ ወንድ haploid ነው sperm cell-ን የምንጠቅሰው ብለናል ስለዚህ ብቻውን ሌላ offspring ማምጣት እንደሚችል አድርጎ የሚናገር ነው ማለት ነው c which is not properly work in human being this sequence suggests the fusion of two haploid cells n plus n during fertilization resulting for the diploid cell this represents incorrect change no ahem seeming correct no d mulu ba mulu incorrect no mi honaw mekniyatum 2n 46 wede 23 yibetenal bilo silemil malet no selezi ለጥያቄ ቁጥር 1 ትክክለኛ መልሳችን a ነው ማለት ነው የሚሆነው ጥያቄ ቁጥር 2 እንደዚህ ነው የሚለው which of the following is true about sex determination in birds አሁን ወደ ጥያቄው መልስ ከመሄዳችን በፊት sex determination ማለት ምን ማለት ነው sex determination ለሁሉም ኦርጋኒዝም የሚሰራ ሲሆን sex determination የሚለው ቃል ምን ማለት ነው it is a chromosome which used to determine maleness or femaleness ማለት ነው የትኛውም organism ውስጥ it is not work only for human being but it works for every organism which can be determined as male or female ስለዚህ የትኛውም organism ወንድ ነው ወይንም ሴት ነው ብለን እንድንል የሚረዱን ይሄንን role የሚጫወቱ chromosomes አሉ specifically ግን ወደ ሰው ልጆች ስንመጣ የሰው ልጅ 23 pair of chromosome አለው 23 pair of chromosome አለው ይሄ 23 pair of chromosome ምን ብለን እንጠራዋለን homologous chromosome ብለን እንጠራዋለን homologous chromosome ብለን እንጠራዋለን ስለዚህ ይሄ homologous chromosome ራሳቸውን arrange በሚያደርጉበት ጊዜና special structure karyotype የሚባል structure በሚሰሩበት ጊዜ chromosome 22 pair 22 pair which we call autosome chromosome እና 2 pair which we call sex chromosome in form ያደርጋሉ እዚህ autosome chromosome ብለን የምንላቸው without sex chromosome የምናገኛቸው chromosomes ናቸው እነዚህ autosome chromosome pair ወይንም 44 chromosomes 44 ክሮሞዞሞች ምንድናቸው ማለት ነው አውቶዞም ክሮሞዞሞች ናቸው እዚህ ጋር የምንመለከተው 2 ብለን የምንጠራት እቺ ሴክስ ክሮሞዞም ምን ታደርጋለች ሜልነስ ወይንም ፊሜልነስ የምትወስን ነች ስለዚህ ኦልዌይስ ኤክስ ኤክስ ከሆነ ይሄ ሴክስ ክሮሞዞም ኦርጋኒዝሙ ፊሜል ነው የሰው ልጅ ከሆነ ፊሜል ነው xy ከሆነ ደግሞ male ነው ማለት ነው ስለዚህ sex determination የምንለው ከአውቶዞም ክሮሞዞም ወይንም 22 pair of chromosome ውጪ የሆኑ ሁለት ክሮሞዞሞች ናቸው ማለት ነው ይህ sex determination ወፎች ውስጥ የትኛው ነው ትክክል ብሎ ይጠይቃል ጥያቄው a they have heterozygotic x and y chromosome b
male have homozygotic Z and Z chromosome. C, female have the homozygotic YY chromosomes. D, they have heterozygotic WW and Z chromosome below yilal. ايه نمرج عبا من ملكة بتجيزي كدمنا نقر قواتشو X, Y بلين يمنلو X, Y بلين يمنلو always يميسراو for human being نو male ايه يميل indication نو human male X, Y اللو يزي X size large نو كواي غارة عبا من ناس تايب بتجيزي Y دمو small sized نو سلزي X, Y يميبال birdwist عناغنيم ስለዚህ ይሄ option incorrect ነው ማለት ነው birds do not have x and y chromosome like mammals especially human being instead they have z and y chromosomes w chromosomes ስለዚህ ምርጫ a ምንድነው ማለት ነው incorrect ነው z እና w ብሎ ስለሚል የወፎቹ a ላይ የተቀመጠው heterozygotic y na x ብሎ ስለሚል ስተት ነው ማለት ነው b ጋር በሚሄድበት ጊዜ male have homozygotic z and z chromosome አላቸው ይላል ይሄንን እንመልከት ወፎች ውስጥ ይላል b ላይ ያለው ምርጫ homozygotic zz ነው ይላል ምን ማለት ነው በሰው ልጆች ጋር ስንመጣ xx ካየን ይሄ female የሚወክል chromosome ነው ስለዚህ homozygotic xx ነው ማለት ነው human female ውስጥ የምናገኘው b ላይ የምናየው ምርጫ zz chromosome homozygotic male of bird ይወክላል ብሎ ይለናል the sex chromosome in bird are referred to as z and w chromosomes which is correct xy በሰው ልጆች ውስጥ እንደምንል zw ለbird ይሰራል ከዚህ ውስጥ double z ከሆነ male ነው zw ከሆነ ደግሞ female ነው ማለት ነው in avian እንደምታውቁት classification ውስጥ green nine ላይ avian ከሆነ birds ማለት ነው in avian the sex determination system male have two z chromosome homozygotic zz ማለት ነው while the female have one z chromosome and one w chromosome ZW ማለት ነው female ውስጥ የምናየው this is known as ZW sex determination system which the opposite of XY system found in mammals in birds it is the presence of Z chromosome that determine maleness while the presence of W determine femaleness therefore ምርጫ B is correct ምርጫ B ላይ የምናገኘው homozygotic ZZ male ነው የሚለው ትክክል ነው C ላይ መተን incorrect የሚያደርገው ምንድነው C የሚለው homozygotic WW femaleness indeterminate የሚያደርግ ነው ይላል incorrect ያልንበት ዋናው ምክንያታችን female bird ውስጥ የምናገኘው WW homozygotic ሳይሆን ZW ነው ስለዚህ incorrect ነው ማለት ነው female have the homozygotic WW chromosome allo ilal this statement is incorrect female bird do not have WW chromosome but they contain ZW heterozygotic lik inda yesaw lich XY inda hone bird female ZW no yallacho selezi mircha si tikkel adellem malatno d ga bemnihedibet gize still tikkel adellem indino milo mircha d they have የምትለው ማን ነው የምትወክለው ወፎች ነው የምትወክለው birds ማለት ነው እዚህ ጋር birds have heterozygotic WW and Z chromosome ምን ማለት ነው ይሄ unfamiliar የሆነ chromosome representation ነው እዚህ ጋር ያስቀመጠ ያለው WW and Z ማለት ነው ይሄ ትክክል አይደለም they have heterozygotic WW for female and ZZ for male ነው እንጂ እንደዚህ አይነት representation bird ውስጥ ስለማናገኝ incorrect ነው ማለት ነው የሚሆነው አሁንም d ስለዚህ ለጥያቄ ሁለት መልሳችን ሊሆን የሚችለው እዚህ ጋር የተመለከተ ነው
ቢላ ያለው ነው ማለት ነው። አብራችሁኝ እንደሆነችሁ ተስፋ በማድረግ ጥያቄ ቁጥር 3 ጋር ደርሰናል። ጥያቄ ቁጥር 3 which of the following crosses will produce progeny with phenotypic ratio of 3:1? ይሄ ደግሞ ወዴት ነው የሚወስደን? Mendel, the father of modern genetics, ተብሎ የሚጠራው George Mendel ክሮስ ካደረገ በኋላ phenotypic ratio genotypic ratio ያወጣል። እዚህ ጋር የተሰጠን ratio 3:1 ሊሰጠን የሚችል ከሚከተሉት ክሮስ የትኛው ነው የሚል ሴንስ ነው ያለው። A crossing the F1 to the dominant parent. F1 ማለት first filial generation ነው የመጀመሪያው ኦፍስፕሪንግ ማለት ነው እንመለከተዋለን። B crossing two homozygote individuals. C crossing F1 to the recessive parent. D crossing two heterozygotic individuals. ስለዚህ ይሄንን ጥያቄ ለመመለስ መጀመሪያ ሄንት ስለሚያስፈልገን እዚህ ጋር እንምጣና እዛስ ተቃቀሰው የነበረው ምንድነው? F1 ምን እንዴት ነው የምንገልጸው? F2 ምንድነው? ጥያቄዎቹን በኋላም ስለምናገኛቸው እነዚሁን ማወቅ መጀመሪያ ያስፈልጋል። Crossing the F1 to the dominant parent ይላል A እንመልከት። F1 always ከፓረንት ወይንም ከፒ1 የምናገኝ ነው። ሜንድል ደግሞ ፒውር ትሬቶችን ነው ፓረንት ብሎ የሚሰይማቸው። ፒውር ትሬት ለምሳሌ ቲቲ መስት ክሮስ ዲ ዌዝ ስሞል ቲ ቶል ፒውር ፕላንት ከሾርት ፒውር ፕላንት ጋር ነው ሜንድል ኦልዌይስ ክሮስ የሚያደርገው። እነሱን ፒ1 ብሎ ይጠራቸዋል። ስለዚህ ከነዚህ ከፒ1 የሚገኙት ኦልዌይስ ማናቸው? F1 ናቸው ወይንም ደግሞ ፈርስት filial generation. Therefore, let's start. በኤ መሰረት እንጀምር። Crossing F1 ካለ መጀመሪያ F1ን ለማግኘት ምንድነው ማድረግ ያለብን? ይሄንን ክሮስ ማድረግ አለብን። ምክንያቱም first filial generation የምናገኘው ከመጀመሪያ parent ስለሆነ። ስለዚህ እዚህ ጋር capital T ያለን pure መሆን ስላለበት always pure short ማለት ነው። ክሮስ እናደርጋለን capital T small t እዚህ ጋር የምትመለከቱት ምንድነው? ሁሉም መጀመሪያ ላይ የምናገኛቸው ኦፍስፕሪንጎች ምንድናቸው ማለት ነው? heterozygous foal ናቸው። very mind foalness የምንናገረው በሁለት መንገድ ነው። እነዚህ ጋር የምትመለከቱት ሁሉም heterozygous foal ናቸው። homozygous foal የለንም። ስለዚህ ሁሉም heterozygous foal ከሰጡን first F1ን ከዶሚናንት ጋር ክሮስ እናደርግ 3:1 እናገኛለን ይላል ምርጫ A። ስለዚህ ሱን ቼክ እናደርግ። first filial heterozygous ስላገኘን እነዚህን first filialልን እንሰድና ከዶሚናንት ጋር ክሮስ እናደርጋለን። first filial capital T small t dominant character capital T ይሄንን ክሮስ እናደርግ ልክ እዚህ ጋር እንዳስቀመጥኩላችሁ ማለት ነው። እዚህ ጋር ስትመለከቱ capital T እናገኛለን capital T small t እናገኛለን እዚህ ጋር capital T small t እናገኛለን እዚህ ጋር capital T small t እናገኛለን። ስለዚህ አሁን ከኦፍስፕሪንጉ ከአራቱ ኦፍስፕሪንጎች የምትመለከቱት ምክንያቱም ይሄ parent ነው ይሄ male ብለን መሰየም እንችላለን ይሄም parent ነው female ብለን መሰየም እንችላለን። ከዚህ ሁለቱ ክሮስ የምናገኘው አራት ኦፍስፕሪንጎች ናቸው 2 3 አራት ኦፍስፕሪንጎች ናቸው እዚህ ጋር እንዳስቀመጥኩላችሁ ማለት ነው ቴብሉ ላይ። ስለዚህ ከአራቱ ሰሌክት አርገን በሚናወጣበት ጊዜ ሁሉም ቶል ናቸው። እዚህ ጋር የምንመለከተው ሁሉም ቶል ናቸው። ለምንድን ነው ቶል የምንላቸው? እዚህ ጋር ካፒታል T አለ። አሁን ከለሩ ልቀይርላችሁና ላሳያችሁ። እዚህ ጋር ካፒታል T አለ ካፒታል T እዚህ ጋር ካፒታል T አለ ከስሞል T ጋራ እዚህ ጋርም ካፒታል T አለ ከስሞል T ጋራ እዚህ ጋርም ካፒታል T አለ ከስሞል T ጋራ always the capital letter K or capital letter T capital letter የትኛውም ሊሆን ይችላል ከስሞል ሌተር ጋር የሚመጣ ከሆነ always small letterዎችን hide ያደርጋል። or ደግሞ dominant character ከrecessive character ጋር የሚመጣ ከሆነ always የዶሚናንት ካራክተር ብቻ ነው ኤክስፕረስድ የሚደረገው እንጂ ስሞል ካራክተሮች ራሳቸውን ኤክስፕረስ ማድረግ አይችሉም። ስለዚህ
ሁሉ ማራቶም ጋር አሁን ካፒታል ቲን እንመለከታለን። ስለ ካፒታል ቲ ነው ማለት ነው ማውራት የምንችለው because upper case always hide the character of lower case. በዛ ሴንስ ሁሉ ምንድናቸው ማለት ነው? ሁሉም ቶል ናቸው። all are tall. ግን ሁሉም ቶል ነው ብንልም ከነዚህ መሃል አንደኛ ላይ የምትመለከቱት ይሄ pure tall ነው። pure tall ነው pure tall ነው ይሄ sorry ዚጋ capital t ማድረግ ነበርብኝ። ይሄ pure tall ነው ይሄም pure tall ነው። ስለዚህ ሁለት pure tall አሉን ማለት ነው። ወደ ታች በሚተመጡበት ጊዜ ደግሞ ሁለቱም tall ናቸው ግን ሁለት heterozygous tall ናቸው። በጄኖታይፓቸው سنለያቸው ሁለቱ heterozygous ናቸው ሁለቱ homozygous ናቸው። ስለዚህ ይሄም ሲሪ ሬሾ 1 አይሰጠንም እትክክል አይደለም ማለት ነው። ቢ ጋር ደርሰናል። ክሮሲንግ ቱ ሆሞዛይገስ ኢንዲቪዥዋል ሁለት ሆሞዛይገዞችን ክሮስ ማድረግ ነው ይላል። ሆሞዛይገስ እዚህ ጋር እንውሰድ ካፒታል ቲ ካፒታል ቲ ዊዝ ካፒታል ቲ ካፒታል ቲ ወይንም ካፒታል ቲ ካፒታል ቲ ዊዝ ስሞል ቲ ስሞል ቲ ሲሪ ሬሾ 1 ይሰጠናል ወይ ነው። እዚህ ጋር የምትመለከቱት አራቱም ፒውር ቶል ናቸው ስለዚህ ሲሪ ሬሾ 1 የሚባል አይሰጡንም። እዚህ ጋር በሚተመጡበት ጊዜ ሁሉም ሄትሮዛይገስ ቶል ናቸው ስለዚህ ምርጫ ቢ ስቲል ሲሪ ሬሾ ሊሰጠን አይችልም ማለት ነው። ስለዚህ ኤክስ ነው እናልፈዋለን። ወደ ምርጫ ሲ ሄደናል። ምርጫ ሲ ምንድነው የሚለው ክሮሲንግ ኤፍ 1 በሌላ አነጋገር ቲ ካፒታል ስሞል ቲ ማለት ነው። በመሳሊያችን መሰረት ኤ ስሞል ኤ ብንወስድ ኖሮ ኤ ካፒታል ኤ ስሞል ይሆን ነበር። እሱም በደንብ እንዲያስተዋላችሁ ኤፍ 1 ዊዝ ሬሰሲቭ ካራክተር ይላል። በሌላ አነጋገር እዚህ ጋር ይሄ ኤፍ 1 ነው እቺ ሬሰሲቭ ካራክተር ነች እዚህ ጋር እየተሰጠን ያለው። ይሄንን ክሮስ ሲናደርግ ሲሪ ሬሾ 1 እናገኛለን ወይ ነው። ሉክ ካፒታል ቲ ስሞል ቲ ካፒታል ቲ ስሞል ቲ ቱ ሄትሮዛይገስ ቶል small t small t small t small t two pure short ስለዚህ እዚህ ጋር ሲሪ ሬሾ 1 አናገኝም ሲ ፌል አርጓል ማለት ነው። ወደ ዲ ኒድ ዲ ጋር በሚሄድበት ጊዜ ምንድነው የሚለው ምርጫችን crossing two heterozygous ምን ማለት ነው t capital with t small ማለት ነው። እሱን ደሞ ቼክ እናደርግ f1 with f1 ማለት ነው። በሌላ አነጋገር እዚህ ጋር heterozygous capital T small t ዚጋ heterozygous capital T small t ስለዚህ የምናገኘው ዚጋ capital T capital T capital T small t capital T small t small t small t 3 tall አግንተናል 1 short አግንተናል። ጥሩ ይሄን 3 tall ያልነው 1 pure tall እና 2 heterozygous tall ነው ያገኘው። ያሞነ ይህ ግን ካፒታል ቲ አብሮ ከስሞል ቲ ጋር ስለመጣ ቶል ካራክተር ብለን ማውራት እንችላለን። ስለዚህ 3 ሬሾ 1 የምንለው ይሄን ነው ማለት ነው። ስለዚህ ዲ ትክክለኛ መልሳችን ይሆናል። ጥያቄ ቁጥር 4 ጋር ደርሰናል። Which one of the following terms refers to the failure on sister chromatids to separate from one another during anaphase? እዚጋ መጀመሪያ መረዳት ያለባችሁ word አለ chromatids የሚል word መረዳት አለባችሁ። ሁለተኛ anaphase ምንድነው? ስለ cell division በመናወራበት ጊዜ ስለ አራት stages ነው የምናወራው። ሁለት አይነት cell division እንዳለ ታውቃላችሁ mitosis cell division እና meiosis cell division። አሁን እዚጋ ስለ ማይቶሲስ ሴል ዲቪዥን ሳይሆን ስለ ሜዮሲስ ሴል ዲቪዥን ነው ያወራ ያለ። ስለዚህ ክሮማቲድስ ማለት ይሄንን ለምሳሌ ክሮሞዞም ነው ብላችሁ አስቡ። እቺን እንደ ክሮሞዞም አስቧት። እንደ ክሮሞዞም ካሰባችሁ በኋላ ይሄ አንድ ክሮሞዞም ነው ክሮሞዞም። ከዚህ ክሮሞዞም ውስጥ እቺ ለብቻዋ ክሮማቲድስ ነች ክሮማቲድ እቺም ለብቻዋ ክሮማቲድስ ነች። ስለዚህ ይሄ ክሮሞዞም ፎርሜድ ፍሮም ቱ ሲስተር ክሮማቲድስ ማለት ነው።
ከሁለት ሲስተር ክሮማቲድስ የተሰራ ነው ማ ክሮሞዞም። ስለዚህ ሲስተር ክሮማቲድሶች ሰፓሬት ፍሮም ዋን አናዘር አናፌዝ ላይ ማድረግ የማይችሉ ከሆነና ፌል የሚያደርጉ ከሆነ ይሄንን ምን ብለን እንጠራዋለን ነው ጥያቄው። ነን ዲስጃንክሽን፣ ሪፕሊኬሽን፣ ዲሌሽን፣ ደብል ኢንቨርሽን እያንዳንዳቸውን እንመለከታለን። ኤላ የምትመለከቱት ነን ዲስጃንክሽን ነው። ነን ዲስጃንክሽን የሚለው ተርም ጋር ከመድረሳችን በፊት አስፈላጊ የጄኔቲክ ዲስኦርደር ተርሞችን ማየት ያስፈልገናል። ስለዚህ ኦልዌይስ ክሮሞዞሞች ኢንዲፔንደንትሊ አሶርት ማድረግ የማይችሉ ከሆነና አንዱ ከሌላ በትክክል መለየት የማይችል ከሆነ ጄኔቲክ ዲስኦርደር ይፈጠራል። ስለዚህ the most common type of chromosomal disorder occur due to the following condition. በጣም ብዙ commonly የሚታወቁ የክሮሞዞማል ዲስኦርደር የሚፈጠሩት አናፕሎዲቲ በሚባል ኮንዲሽን ሲሆን ይሄ አናፕሎዲቲ የምንለው ደግሞ ሮንግ ነምበር ኦፍ ክሮሞዞም ሪፈር የሚደረግበት ነው። ይሄ ሮንግ ነምበር ኦፍ ክሮሞዞም በሁለት መንገድ መግለጽ እንችላለን። የመጀመሪያው 2n ማይነስ እና 2n ማይነስ 2 ነው። ይሄ ተርነር ሲንድሮም የሚያመጣ ኮንዲሽን ሲሆን 2n ፕላስ 1 እና 2n ፕላስ 2 ደግሞ ሌላኛው የአናፕሎዲቲ ኮንዲሽን ሲሆን ይሄ ዳውን ሲንድሮም የሚያመጣ ኮንዲሽን ነው። Therefore, deletion አለ ታቃላችሁ, inversion አለ, translocation አለ። የሰው ልጅ ለምሳሌ Turner syndrome 2n-1 ካልን n በአንደኛ ጥያቄያችን ላይ ሪፈር እንዳደረግነው 23ን የሚወክል ነው። ስለዚህ 2 times 23 ሲቀነስ 1 ብለን በምንሄድበት ጊዜ ከዚህ 46 ሲቀነስ 1 ስንት ነው የሚሆነው? 45 ከኖርማሉ ከሰው ልጅ ክሮሞዞም ኤክስፔክትድ ከሚደረገው ከ46 በአንድ ወርዶ 45 ሆኗል። ይሄ ተርነር ሲንድሮም ነው። ስለዚህ 2n-1 አንዱ የአናፕሎዲቲ የክሮሞዞማል ዲስኦርደር ኢንዲኬሽን ነው። ሁለተኛ ጋር ስንመጣ 2n-2 ከሆነ ከ46 ስንት መቀነስ ነው? 2ን መቀነስ ነው። ስለዚህ ይሄ 44 ስለሚሆን ስቲል ከሚጠበቀው ከክሮሞዞማል አቨሬጅ በታች ነው። ሌላኛው 2n plus 1 ነው። 46 ላይ 1ን መጨመር ነው 47 ነው የሚሆነው። 2n plus 2 ከሆነ ደግሞ 46 ላይ 2ን መጨመር ነው 48 ነው የሚሆነው። ስለዚህ በዚህ መሰረት ዳውን ሲንድሮም having extra chromosome in refer የሚያደርግ ሲሆን ሬቱ የዳውን ሲንድሮም ሬት በወንድም በሴትም ውስጥ እኩል የመሆን እድሉ በጣም ሰፊ ነው። ተርነር ሲንድሮም የምንለው ደግሞ missing of chromosome ነው። የክሮሞዞማል ነምበር ሚስ ማድረግ ሲሆን ሬቱ በጣም የሚበዛው ይሄ ፊሜል ላይ ነው። ይሄንን ክሮሞዞማል ዲስኦርደር በትንሽም ቢሆን ከተረዳን በኋላ ቀጥታ ወደ ጥያቄያችን ስንመለስ ክሮማቲድሶች በትክክል አንዱ ሲስተር ክሮማቲድስ ከሲስተር ክሮማቲድሷ ተለይታ ኢንዲፔንደንትሊ እንዳትሄድ የሚያደርገው ኮንዲሽን ምን ተብሎ ይጠራል ለሚለው መልስ ለመስጠት a non disjunction below ila. Therefore, non disjunction refers to a failure in separation of homologous chromosome or sister chromosome during cell division, which is right. Non disjunction bilen yemnilaw sister chromatids och wenim homologous chromosome during anaphase betikkel andu kelila yemayleyibet condition yemnenagerbet asfallagi biological term no. Selezi this can occur during either meiosis or mitosis. It can be result abnormal distribution of chromosomal number or chromosomal daughter cell. ስለዚህ ይህ ትክክለኛ መልሳችን ነው። ለምንድነው መልስ የማይሆነው? Replication refers to the process of copying of DNA during the cell cycle. Replication የምንለው እዚህ ጋር ቀጥታ ሪፕሊኬሽን ጋር የሚገናኝ ጥያቄ ስለምናገኝ ኔክስት ስላይድ ላይ እዚህ ጋር ታይም አላጠፋም። ሪፕሊኬሽን ማለት ግን ምን ማለት ነው? ኮፒንግ ኦፍ ዲኤንኤ ማለት ነው። የዲኤንኤ ኮፒ መደረግ መቼ? ዱሪንግ ሴል ዲቪዥን። ከዛ ውጪ ከክሮሞዞማል ዲስኦርደር እና ከሲስተር ክሮማቲድስ ሰፓሬሽን ጋራ ምንም አያገናኘውም ቢላ ያለው። ሲላይ በምንመጣበት ጊዜ ዲሌሽን ይላል።
ዲሌሽን አንዱ የክሮሞዞማል ዲስኦርደር ነው። ዲስኦርደሩ ከተፈጠረ በኋላ የሚመጣ ነው። Therefore, deletion refers to mutation where segment of DNA is lost or deleted from the chromosome. Section of DNA በሚጠፋበት ጊዜ የምንጠቀምበት term ነው ይሄ deletion እንጂ sister chromatids በትክክል separated ስለማይሆኑ የምንጠቀም አይደለም። ስለዚህ ይሄም በትክክል ይሄንን refer አረግልንም። D ጋር በሚመጣበት ጊዜ double inversion ይላል። ኢንቨርሽን በራሱ ምን ማለት ነው? ክሮሞዞማል ሪአሬንጅመንት where two break occur in a single chromosome followed by reinsertion which can cause inverted segments. ክሮሞዞም ከተሰበረች በኋላ ወይንም የክሮሞዞም ሴግመንት ከወጣ በኋላ ለምሳሌ እዚህ ጋር ላሳያችሁ ይሄንን እንደ አንድ ክሮሞዞም ይውትና ሌላ እዚህ ጋር ክሮሞዞም አለ ብለን እናስብ። ስለዚህ ይሄንን በተለያየ ከለር ላሳያችሁ። ይሄ እንደዚህ አይነት ከለር ሊቀባው፣ እዚህ ጋር ደግሞ ሌላ ከለር ሊጠቀም። ለምሳሌ እቺኛዋ ከዚህ ተቆርጣ ያለ ቦታዋ እዚህ ጋር መጣ ብትሰካ፣ ይሄ ኢንቨርሽን የሚያሳይ ነው። ስለዚህ ያለ ቦታዋ ተሰክታለች፣ ሪአሬንጅመንት ተሰርታል። ይሄ ዲ ላይ የምናገኘው የክሮሞዞም ሪአሬንጅመንት እንጂ የሲስተር ክሮማቲድስ አለመለያየት ኮንዲሽን አይደለም። ስለዚህ ዲ መልስ ሊሆን አይችልም ማለት ነው። ስለዚህ ለጥያቄ ቁጥር 4 መልሳችን ኤ ነው ማለት ነው የሚሆነው ነን ዲስጃክሽን። ኦኬ ጥያቄ ቁጥር 5 እንደዚህ ነው የሚለው which of the following is the correct constitution of the sex chromosome of a normal woman ይላል። አሁን ይሄን ጥያቄ በሚሰራበት ጊዜ በጣም ቀላል ጥያቄ እንደሆነ ትረዱታላችሁ። ግን ደግሞ ምንድነው በሚትጠየቁበት ጊዜ ጥያቄ ቀላል ጥያቄም እንደሚኖር ከባድም እንደሚኖር ሚዲየምም እንደሚኖር ማወቅ መቻል እንዳለባችሁ ነው ኢንዲኬት የሚያደርገው ይሄ ጥያቄ። ስለዚህ ክሮሞዞማል ኢን ሂዩማን ፊሜል ወይንም ዊመን ውስጥ የምናገኘው የትኛው ነው ነው የሚለው ቀደም ስናወራ የነበረው ነው። ስለዚህ XY ይላል እዚህ ጋር XY which is male ይሄ ታቃላችሁ female ነው ይሄ ያለም ሄም ያለም። ስለዚህ ሁለቶቹ ከምርጫ ውስጥ እናወጣለን b ነው ማለት ነው። question number 6 ጋር ሄደናል። ለዚህ ምንም አይነት explanation ስለማያስፈልግ in cell division what is the phase that comes following the metaphase called አሁን ይሄን ጥያቄ ከመመለሳችን በፊት አራቱን ስቴጆች መጀመሪያ ማወቅና መለየት ያስፈልገናል። ሴል ዲቪዥን ውስጥ አራት ስቴጆች አሉ። እነዚህም ስቴጆች ፕሮፌዝ፣ ሜታፌዝ፣ አናፌዝ እና ቴሎፌዝ ናቸው። ኦኬ እያንዳንዱ ስቴጅ ውስጥ ምንድነው የሚከናወነው የሚለውን ራፊል ያስቀምጨላችኋለሁ። እሱ መጀመሪያ እንመልከት። ፕሮፌዝ፣ ሜታፌዝ፣ አናፌዝ እና ፕሮፌዝ። ፕሮፌዝ 1 ምክንያቱም ሜዮሲስ ሁለት ስቴጅ እንዳለው ታውቃላችሁ። ሜዮሲስ 1 እና ሜዮሲስ 2። ሜዮሲስ 2 እና ማይቶሲስ ስቴጆቹ ተመሳሳይ ናቸው። በጣም ጥቂት የሚባል ልዩነት ነው ያላቸው። ለዛ ነው እዚህ ጋር ፕሮፌዝ 1 ብቻ ለማቅረብ የሞከርኩት። እናንተም ትኩረት ማድረግ ያለባችሁ ሜዮሲስ 1 ምንድነው የሚለውን ትኩረት አድርጋችሁ ማየት ነው ያለባችሁ። ምክንያቱም ትልቅ ለውጥ በሰው ልጆች ውስጥ ትልቅ ለውጥ የሚመጣው እዚ ሜዮሲስ 1 ላይ ስለሆነ ማለት ነው። ስለዚህ ፕሮፌዝ 1 ላይ ምንድነው የሚሆነው? This stage is during homologous chromosome pair up and exchange of genetic material takes place. እዚ ጋር ፕሮፌዝ 1 ላይ homologous ክሮሞዞሞች paired up ይሆናሉ። ከዛ በኋላ genetic material ምን ይሆናል? ይቀያየራል። በምን ምክንያት? በክሮሲንግ ኦቨር ምክንያት ክሮሲንግ ኦቨር ይመጣል ማለት ነው። ክሮሲንግ ኦቨር ማለት ነው ተመልከቱ፣ ይሄንን ክሮሞዞም ተመልከቱ፣ ይሄንን ክሮሞዞም ሌላ ክሮሞዞም እዚህ ጋር አለላችሁ፣ ይሄንንም ክሮሞዞም ተመልከቱ። ከዛ በኋላ ይህ ክሮሞዞም ከመጀመሪያው ክሮሞዞም ጋራ ፊዚካል ኮንታክት ያደርጋል። የት? እዚህ ጋር እዚች ጋር ፊዚካል ኮንታክት አላቸው። እቺ እነሱ የተነካኩበት እቺ ፊዚካል
ቦታ ምን ብለን እንጠራታለን? ኪያዝማታ ብለን እንጠራታለን። ይሄንን ፕሮሰስ ደግሞ ሁለቱ የተነካኩበት ክሮሲንግ ኦቨር ብለን እንጠራዋለን። በዚህ ክሮሲንግ ኦቨር ጊዜ ሌት ሴይ በዚህ ከለር የተሰየመውን ክሮሞዞም ኤ ብለን እንበለውና በዚህ ከለር የተሰየመውን ደግሞ ቢ ብለን እንበለው። ስለዚህ ዱሪንግ ክሮሲንግ ኦቨር ኤ ውስጥ ያለው ጄኔቲክ ማቴሪያል ቢ ውስጥ ካለው ጄኔቲክ ማቴሪያል ጋር ምን ይሆናል? ሼር ይደራረጋሉ። የቱ ጋር? እዚች ጋር። ስለዚህ ፕሮፌዝ 1 ላይ ኦልዌይስ ክሮሲንግ ኦቨር አለ። ክሮሲንግ ኦቨር አለ ማለት ደግሞ ጄኔቲክ ማቴሪያል መቀያየር አለ ማለት ነው። ዘን አፍተር ሜታፌዝ 1 ላይ እንደርሳለን። ሜታፌዝ 1 ላይ ክሮሞዞሞች ላይን አፕ ይሆናሉ አት ዘ ሴንተር ኦፍ ዘ ሴል። ሴሉን ይሄ ነው ብለን ካሰብን ክሮሞዞሞቹ እዚህ ጋር መጥተው ላይን ይደረጋሉ፣ እዚህ መሃል ላይ ይሰበሰባሉ። ከዛ በኋላ አናፌዝ ላይ ሆሞሎገስ ፔር ሰፓሬትድ ይሆናሉ። እነዚህ ሆሞሎገስ ክሮሞዞሞች እዚህ ጋር መጥቶ የተደረደሩት ሰፓሬትድ እየሆኑ ይሄዳሉ፣ ይለያያሉ። ኔክስት ፕሮፌዝ ላይ ይሄ አናፌዝ ላይ ወደ ኦፖዚት ፖል ወደዚህ፣ እነዚህ ወደዚህ እየተጎተቱ እነዚህ ደግሞ ወደዚህ እየተጎተቱ መጥቶ መጨረሻ ላይ ወደዚህ ወደ ኦፖዚት ፖል እየተጎተቱ መጥቶ እቺ ዲያግራም ምን እየሆነች ትመጣለች? ልክ ኤይት አይነት ስትራክቸር እየፈጠረች ትመጣና መጨረሻ ላይ ይሄም ራሱን የቻለ ይሄም ራሱን የቻለ ሁለት ሴሎች ይፈጠራሉ። ስለዚህ ቴሎፌዝ ጋር ስደርስ ወደ መጀመሪያው ለመመለስ ኒኩለር ኤንቨሎፕ ሪፎርም ይደረጋል። ስለዚህ ፕሮፌዝ 1 ላይ ክሮሲንግ ኦቨር፣ ሜታፌዝ ሴንተር ላይ ያለ ይደረጋሉ፣ አናፌዝ ላይ ሴሎች ወደ ኦፖዚት ሴል እየተገፉ ይመጡና መጨረሻ ላይ ሴሎቹ ይለያያሉ። ፕሮፌዝ 1 ላይ አዲስ ሳይክል ሊጀምር ወደ መጀመሪያው ይመለሳል ማለት ነው። ይሄንን ሐሳባችሁ ውስጥ ከያዛችሁ ጥያቄው ምን ይላል ወደሚለው እንመለሳለን። ጥያቄው እንደዚህ ነው የሚለው ኢን ሴል ዲቪዥን what is the phase that comes following metaphase? የትኛው ነው መልሱ? እዚህ ጋር እንደምትመለከቱት ሜታፌዝን ተከትሎ የመጣ ነው እየጠየቀ ያለው። ሜታፌዝን ተከትሎ የመጣ ፕሮፌዝ ነው፣ አናፌዝ ነው፣ ቴሎፌዝ ነው። ማን ነው ማለት ነው? አናፌዝ ነው ማለት ነው። ስለዚህ መልሳችን ሲ ነው የሚሆነው። ይሄን ኦርደርሊ እንድታውቁም የሚረዳችሁ ነው። ጥያቄ ቁጥር 7 ሚቹዌሽን ሜይ ቢ ዲስክራይብድ አስ ዳሽ። እንዴት ነው ልንገልጸው የምንችለው ሚቹዌሽንን ወይንም ሙቴሽን? ዊ ካን ፕሮናውንስ ፌኖታይፒክ ቼንጅ ነው ማለት እንችላለን ይላል። ኤ ቢ ቼንጅ ኢን ጂን ስትራክቸር፣ ሲ ኮንቲኒየስ ቫሪዬሽን፣ ዲ ቼንጅ ዲው ቱ ሃይብሪዳይዜሽን። ከአራቱ ምርጫ መሃል ሚቹዌሽንን በየትኛው ነው ሪፈር ማድረግ የምንችለው? ኤን እንመልከት። ኤ ፌኖታይፒክ ቼንጅ ማለት እንችላለን ይላል ምርጫ ኤ። ኦኬ ፌኖታይፒክ ቼንጅ ማለት ምን ማለት ነው? ዘ ፌኖታይፒክ ቼንጅ ሪፈርስ ቱ ቼንጅ ኢን ኦብዘርቨብል ካራክተሪስቲክ ኦር ትሬት ኦፍ አን ኦርጋኒዝም። ፌኖታይፒክ ቼንጅ ብለን የምንለው በአይናችን የምንመለከተው ፊዚካል አፒራንስ ኦፍ አን ኦርጋኒዝም ነው። አይናችን ብቻ የሚመለከተው ውስጠኛው ምንድን ነው በዚህ ኦርጋኒዝም ውስጥ ያለው የሚለውን የማይነግረን ግን ደግሞ በአይን እይታ ብቻ ማየት የምንችለው ነገር ነው። ሙቴሽን ግን እሱ አይደለም። ኢት ካን ቢ ሪዛልት ኦፍ ቫሪየስ ፋክተርስ ኢንክሉዲንግ ጄኔቲክ ሚቴሽን፣ ኢንቫይሮንመንታል ኢንፍሉዌንስ ኦር ዴቨሎፕመንታል ፕሮሰስ። ስለዚህ ፌኖታይፒክ ቼንጅ ሙቴሽን አይደለም፣ ምርጫ ኤ ትክክል አይደለም ማለት ነው። እናልፈዋለን። ቢ ጋ በምንሄድበት ጊዜ ቢ እንደዚህ ይላል ቼንጅ ኢን ጂን ስትራክቸር፣ የጂን ስትራክቸር መለወጥ ይላል። ማ ሚቹዌሽን እንመልከተው። ዚስ ኦፕሽን ሪፈርስ ቱ ሚቹዌሽን አስ ቼንጅ ኢን ስትራክቸር ኦፍ ኤ ጂን። ሚቹዌሽን ካን አልተር ዘ ዲኤንኤ ሲኩዌንስ ኦፍ ኤ ጂን ሪዛልቲንግ ኢን ጂን ኢንኮዲንግ ፕሮቲን ኦር ኢት ኢዝ ሬጉሌሽን። ስለዚህ ሚቹዌሽን የምንለው ዲኤንኤ ሲኩዌንስን የሚቀይር ነው፣ አልተር የሚያደርግ ነው። ስለዚህ በትክክል ጂን ስትራክቸር ቼንጅ ኢንክሉዲንግ ፖይንት ሙቴሽን ሊሆን ይችላል፣ ሲንግል ቤዝ ላይ የሚከናወን ኢንሰርሽን ሊሆን ይችላል፣ ዲሌሽን ሊሆን ይችላል፣ ሪአሬንጅመንት ኦፍ ዲኤንኤ ሴግመንት ሊሆን ይችላል። ስለዚህ ይሄ በትክክል ሚቹዌሽን ሪፈር ሊያደርግልን የሚችል ቢ ነው ማለት ነው። ስለዚህ መልሳችንም እሱ ነው የሚሆነው።
ሲጋ በሚንመጣበት ጊዜ continuous variation ይላል ቀጣይነት ያለው ለውጥ this refers to the change of phenotypic difference observed within a population for a particular trait ይህ especially evolution ውስጥ የምንመለከት ሲሆን mutationን refer የሚያደርግልን አይደለም ግን ይሄ ቀጣይነት ያለው የphenotypic difference ነው ይሄ phenotypic difference ደግሞ ምን ላይ ይታያል single trait ላይ ሊታይ ይችላል ለምሳሌ በኦርጋኒዝሙ ቆዳ ሊሆን ይችላል የቆዳ መቀየር ሊሆን ይችላል የፀጉር መቀየር ሊሆን ይችላል any other change ሊሆን ይችላል ይሄን refer የሚያደርገው therefore continuous variation mutationን refer የሚያደርግልን ሳይሆን a phenotypic difference observed in a population for a particular trait የሚነግረን ነው therefore it is usually influenced by combination effect of multiple gene or environmental factor ሊሆን ይችላል ይሄ ለምሳሌ የቆዳ ጸጉር ለውጥ ከሆነ environmental factor ነው ይሄ continuous variation difference ሊያመጣ ይችላል ከmutation ጋር ግን ምንም የሚያገናኘው ነገር የለውም ዲጋ በሚንመጣበት ጊዜ change due to hybridization ይላል hybridization ወይንም hybrid ማለት ምን ማለት ነው hybrid mutation ያመጣል ወይ ነው አሁን ጥያቄው በራሱ hybrid የሚለው word ካወቃችሁ hybrid እና mutationን አያገናኝም therefore hybridization ወይንም hybrid refers to breeding or crossing individual from different species hybrid ብለን የምንለው breed ማድረግ ወይንም ማዳቀል እንደማለት ነው ማዳቀል ደግሞ mutation ሆኖ አያውቅም ስለዚህ hybridization የምንሰራውኛ የተሻለ ፕሮዳክት ለማግኘት የተሻለ ባህሪን ዴቨሎፕ ለማድረግ ነው ስለዚህ change in hybridization ትክክለኛ መልስ ሊሆን ማይችል ይሄም incorrect ነው ማለት ነው d መልስ ሊሆን አይችልም ስምንተኛ ጥያቄ ጋር ደርሰና among the following a b o blood group phenotypes which one produce two type of antigens ከሚከተሉት ABO blood group ውስጥ ሁለት አንቲጂን ሊያመነጭ የሚችል የትኛው ነው ብሎ ይጠይቃል ከዚህ በፊት አውርተናል ABO blood groupዎችን group ለማድረግ የሚረዳ ሲስተም እንደሆነ አውርተናል ስለዚህ እዚህ ጋር ስምንተኛ ምርጫ A ምንድነው የሚለው A A I I O ብሎ ይናገራል ይሄንን በዚህ መንገድ መጻፍ እንችላለን blood group A ማለት ነው ይሄ the person with blood type A always ይሄንን ስንገልጽ ምን ብለን መጻፍ እንችላለን I A ወይንም I O ብለን ማለት እንችላለን ሁለቱንም refer ማድረግ እንችላለን in this case the individual has inherited A allele from one parent and O allele from other parents blood type A produces A antigen on surface of the red blood cell A antigen ነው ጥያቄው ግን ምንድነው የሚለው ሁለት አንቲጂኖችን ማመንጨት የሚችል ይላል ስለዚህ A antigen ብቻ ነው blood group A ሊያመነጭ የሚችለው blood group B ም እንደዛው ነው blood group O ም እንደዛው ነው ሁለት ሊያመነጭ የሚችል ታዲያ ማን ነው ማለት ነው AB blood group ነው ማለት ነው በሌላ አነጋገር ስለዚህ B ጋም ስንሄድ B blood group B antigenን ብቻ ነው red blood cell ላይ ሊያመነጭ የሚችለው C ጋር በሚመጣበት ጊዜ AB ነው AB ብለን የምንለው A አሊልና B አሊል አለው ስለዚህ ሁለት ኦፕሽናል የሆኑ አንቲጂኖችን ፕሮዲዩስ ማድረግ ስለሚችል ትክክለኛ መልሳችንም እሱ ነው ማለት ነው የሚሆነው B ቅድም እንደነገርኳችሁ B ብቻ ፕሮዲዩስ ማድረግ ስለሚችል by the way እንደዚህ አይነት ቀላል ጥያቄዎችን በዚሁ መሰረት ኤክስፕሌን ማድረግ ስለፈለኩኝ ታይማችሁንም ላለመውሰድ እዛው ጥያቄው ባለበት ነው እየመለስኩላችሁ ያለው ምናልባት in case ያልተረዳችሁት ካለ በኮሜንት ላይ መጠየቅ ትችላላችሁ እኔም እመልስላችኋለሁ ጥያቄ ቁጥር 9 ጋር ደርሰናል which of the plants with the following phenotype is heterozygous ከሚከተሉት ፕላንቶች መሃል በተሰጠው ፌኖታይፕ የትኛው ነው ሄትሮዛይጎሲቲን የሚያሳየው እንመልከት ኤ ምንድነው የሚለው ቢ ካፒታል ቢ ካፒታል ዋይ ዋይ ካፒታል ቢ ቢ ካፒታል ቢ ስሞል ዋይ ካፒታል ዋይ ስሞል
C, B capital, B small, Y small, Y small. D, Y capital, Y capital, B capital, B capital. Kazi ketesettu aratu phenotypoch mahal yetinyaw plant no, by the way, A, B, C, D bilen yaskamatno inde plant asibwacho. Kazi ust heterozygosityn yemiyasay yetinyaw no bilo no milaw tiyaqew. Selezi heterozygosityn lamawak ምርጫ ኤን እንመለከት ምርጫ ኤን በሚንመለከትበት ጊዜ ሁለት ተተላየ ባህሪያትን እንመለከታለን ካፒታል ቢ ካፒታል ቢ ሆሞዛይጎስ ነው ዋይ ካፒታል ዋይ ካፒታል ሆሞዛይጎስ ነው ስለዚህ ሄትሮዛይጎሲቲን ስለማናይበት ኢን ሾርት ኢንኮምፕሊት ብለን ነው የምናልፈው ወይንም ደግሞ ኢት ኢዝ ኢንኮሬክት ነው ፉልፊል ስለማደርግ ቢ ጋር በሚንመጣበት ጊዜ ሌላ ባህሪ እናገኛለን B capital B small, which is heterozygous. Kaza Y capital Y small, still which is heterozygous. Ziga min dino min malakato heterozygosity. Sila min malakat B tikkel no bilen no ye min alfo. Siga nimta. Siga ba min mat abat gize B capital B small heterozygous no. Kaza Y small homozygous no. ስለዚህ ሙሉ በሙሉ ሄትሮዛይጎሲቲን ስለማይገልጽልን ስቲል ምርጫ ሲ ኢንኮምፕሊት ነው ማለት ነው ምርጫ ዲ ጋ ስንመጣ የምንመለከተው ዋይ ካፒታል ነው ሆሞዛይጎስ ነው ይሄ ከዛ ቢ ካፒታል እናገኛለን ሆሞዛይጎስ ነው ስለዚህ ይሄም ሄትሮዛይጎሲቲ ያሳየም ስለዚህ ትክክለኛ መልሳችን ለጥያቄ ቁጥር 9 ቢ ነው ማለት ነው ሄትሮዛይጎሲቲን ስለሚጠይቀን ይሄንን ፉል ፊል ማድረግ የቻለው ምርጫ ቢ ነው ማለት ነው ስለዚህ ምርጫ ቢ ላይ ያለው ፕላንት ሄትሮዛይጎሲቲ ኢን ኢትስ ፌኖታይፕ ማለት ነው ጥያቄ ቁጥር 10 ጋር ደርሰናል ጥያቄ ቁጥር 10 እንደዚህ ነው የሚለው at which of the following generations of a cross between dominant and recessive homozygote parents are all the progeny heterozygous አሁን ስለ ሄትሮዛይጎሲቲ ያወራ ነበር ጥያቄ ቁጥር 9 ላይ 10ኛ ላይም ዘ ሴም ቲንግ ነው እየጠየቀ ያለው ሄትሮዛይጎስ እና ሆሞዛይጎስ ለይተን ማወቅ ያስፈልገናል ማለት ነው ሆሞዛይጎስ የምንለው ሁለት ናቸው ለምሳሌ ኤ ካፒታል ካራክተር ሆሞዛይጎስ ነው ኤ ስሞልም ሆሞዛይጎስ ነው ግን ይሄ ሆሞዛይጎሲቲ ምንድነው ዶሚናንት ካራክተር ነው ይሄ ሆሞዛይጎሲቲ ደግሞ ሪሰሲቭ ካራክተር ነው ሄትሮዛይጎስ የምንለው ደግሞ ኤ እና ስሞል አብሮ ከመጡ ነው አፐር ኬዝ እና ሎወር ኬዝ አብሮ የሚመጡ ከሆነ ኦልዌይስ ይሄ ሄትሮዛይጎሲቲን ያሳያል ከሄትሮዛይጎሲቲ ማልፎ ደግሞ ኦልዌይስ የምናወራው ስለ ካፒታል ሌተር ነው የምናወራው ካፒታል ሌተር ይሄ ለምሳሌ አልቢኖ የሚወክል ከሆነ ይሄ ኦርጋኒዝም ሄትሮዛይጎስ አልቤኒክ ነው ወይንም ካሪየር ነው ማለት ነው ቲ ካፒታል ስለ ቶልነስ የሚያወራ ከሆነ ስሞል ቲ አብራ የምትመጣ ከሆነ ይሄ ቶል ነው ምን አይነት ቶል ሄትሮዛይጎስ ቶል ስለዚህ በዚህ መሰረት ጥያቄ 10 ምን ብሎ ነው የሚጠይቀን at which of the following generation of cross between dominant and recessive dominant እና recessive ሰጥቶናል ሆሞዛይጎስ ናቸው ብሎናል ጀነሬሽኑ ሁሉ ምን የሚሆኑ ኦል ፌኖታይፕ ሄትሮዛይጎስ ሊሆን የሚችል መቼ ነው ይላል P1 generation parent 1 generation ማለት ነው F1 generation first filial generation ማለት ነው መጀመሪያ ላይ የሚፈጠሩ F2 generation F3 generation ይላል ይሄንን በዲቴል እንመለከታለን ኦኬ ምርጫ A P1 generation ወይንም parent 1 generation the p1 generation or parental generation የምንለው ይሄ refers to the initial cross ነው የመጀመሪያ cross between two pure breed individuals ቀደም እንደነገርኳችሁ pure breed ለምሳሌ tall tall crossed with short short ወይንም always capital letter with small letter ይሄ pure breed brain እንጠራዋለን ምንድል ነው ይሄንን ያለው In this case, if one parent is homozygous dominant AA and organism homozygous AAB hon and the other parent is homozygous recessive በጥያቄያችን መሰረት ቢሆን ይሄ ይሄንን ክሮስ በሚናደርግበት ጊዜ የምናገኘው
ኤ ካፒታል ኤ ስሞል ኤ ካፒታል ኤ ስሞል ኤ ካፒታል ኤ ስሞል ኤ ካፒታል ኤ ስሞል ነው የምናገኘው። ሁሉ ምንድን ናቸው? ሄትሮዛይገስ ናቸው። This because each offspring inherits one copy of the dominant allele from a dominant parent and one copy of the recessive character from the other parent. Meaning, እዚህ ጋር AA ካፒታል አለ፣ እዚህ ጋር AA ስሞል አለ። እቺ A ካፒታል ከዚህ ፓረንት የተወሰደች ነች። ይሄን ፓረንት ሜል እንበል፣ ይሄን ፓረንት ፊሜል እንበል። ከዚህ ካፒታል A ወስደዋል፣ ይሄ ልጅ ከዚህ ደግሞ ስሞል A ወስደዋል። ይሄ ልጅም ከዚህ A ካፒታል ወስደዋል፣ ከዚህ A ስሞል ወስደዋል። ስለዚህ ከሁለቱም ፓረንት ሃፍ ሃፍ ወስደዋል። ስለዚህ ሁሉም ሄትሮዛይጎስ ናቸው። ስለዚህ ምርጫ A ምንድን ነው ማለት ነው? ትክክል ነው። ምርጫ B ምንድን ነው የሚለው? F1 ጄኔሬሽን ይላል። The F1 generation ወይንም first filial generation የምንለው ማለት ነው። By the way first filial generation ምንድን ነው ለምትሉት ተማሪዎች ምናልባት እዚህ ጋር first filial generation የምንለው ለምሳሌ እዚህ ጋር A capital A small A capital A small A capital A small A capital A small አሁን ይሄ አራቱም F1 ናቸው፣ first filial generation ናቸው። A small A small እና A capital ደግሞ ምንድን ናቸው? P1 ናቸው፣ parental ናቸው እነዚህ። ስለዚህ F1 የምንለው መጀመሪያ ላይ ክሮስ አርገን ያገኘናቸው ማለት ነው። B እሱን ነው የሚለን። ስለዚህ መጀመሪያ ላይ ክሮስ አርገን ያገኘነው A A ነው። F1 generation first filial generation is offspring resulting from the cross between the parent or P1. If one parent is homozygous dominant AA እንደቀደሙ and the other one is small a small a heterozygous AA ይፈጠራል። ስለዚህ B ምንድን ነው የሚለው ምርጫ? F1 generation cross ከተደራረጉ ነው ብለው ይላል። F1 cross ከተደራረጉ የሚለውን heterozygosity አናገኝም። ለምሳሌ A small a A small a እዚህ ጋር የምናገኘው ምን አይነት offspring ነው? A capital A capital አለ። በዚሁ ማቆም እንችላለን። heterozygous አይደለም homozygous መጥቷል እዚህ ጋር A small A small A small A small። ስለዚህ እነዚህ ሁለቱ ራሱ ምርጫውን የሚያደርጉታል ፌል እንዲያደርግ ያደርጋል። ስለዚህ ኢንኮሬክት ነው ማለት ነው። B C ጋር በምንመጣበት ጊዜ F2 ይላል። F2 ማለት ማን ነው? እዚህ ጋር አሁን ለምሳሌ ይሄንን ቅድም ምን ብያቸዋለሁ? እቺ ከ-P1 የተገኘች F1 ነች ብያቸዋለሁ አይደል? አሁን እቺ ከ-P1 የተገኘች F1ዋ እዚህ ጋር ምን ትሆናለች? P1 ትሆናለች። F1ዋ እንደ P1 መታለች ማለት ነው እዚህ ጋር። ይሄ ደግሞ F2 ነው ማለት ነው። Second filial generation ነው። Second filial generation ላይ ያገኘ ነው A capital A capital A small A small ሌላኛው ተመሳሳይ ከመጀመሪያ ጋር አግኝተናል። ስለዚህ ምርጫ ሲ ምን ይያለ ነው? F2 generation cross ቢደራረጉ heterozygous እናገኛለን ይላል። F2 ብለን የምንለው ደግሞ A capital ለምሳሌ A capital A small ጋር cross ቢያደርግ እናገኛለን ወይ ነው። AA A small A AA A small A ስለዚህ አናገኝም። ሌላም ኦፕሽን መጠቀም ትችላላችሁ። ስለዚህ heterozygous ብቻ እናገኝም። homozygous እዚህ ጋር አለ፣ homozygous እዚህ ጋር ስላለ ስለዚህ ምርጫ ሲ ስቲል ኢንኮሬክት ነው። ዲ ጋር በምንሄድበት ጊዜ ሰርድ ፊሊያል ጄኔሬሽን ይላል። ሰርድ ፊሊያል ጄኔሬሽን እዚህ ጋር የምናያቸው ናቸው ከኤፍ2 የመጡ ኤፍ2ን እንደ ፓረንት የተጠቀሙ ማለት ነው። ስለዚህ ሰርድ ፊሊያል ጄኔሬሽንንም ክሮስ ብናደርግ ሄትሮዛይገስን አናገኝም። ስለዚህ ለጥያቄ 10 በትክክል መልስ ሊሆን የሚችለው ቅድም ያየነው ኤ ነው ማለት ነው። ኦኬ 11ኛ ጋር ደርሰናል። 11ኛ እንደዚህ ነው የሚለው which process produces messenger RNA during protein synthesis ከሚከተሉት ውስጥ የትኛው ነው በፕሮቲን ሴንተንሲስ ጊዜ ወይንም ፕሮቲን ዝግጅት ሰውነታችን ውስጥ በሚካሄድበት ጊዜ messenger RNAን ፎርም የሚያደርገው ወይንም ፕሮዲዩስ የሚያደርገው የትኛው ነው ነው የታወቁ 3 አርኤንኤዎች እንዳሉ ታውቃላችሁ። እስካሁን ድረስ በጥናት የተረጋገጡት 3 አርኤንኤዎች አሉ። እነዚህ እነማን ናቸው? የመጀመሪያው መሴንጀር አርኤንኤ ነው። ሁለተኛ ትራንስፈር አርኤንኤ ነው። ሶስተኛና የመጨረሻው ራይቦዞማል አርኤንኤ ነው።
እነዚህ ሶስቱ አርኤንኤዎች ናቸው ያሉት። ስለዚህ እቺ መሴንጀር አርኤንኤ በምን አይነት ፕሮሰስ ውስጥ ነው የምትፈጠረው ላል? ወደዛ ከመሄዳችን በፊት ግን ሴንትራል ዶግማ ኦፍ ማይክሮባዮሎጂ የሆነውን አንድ አስፈላጊ የሆነ ነገር ማወቅ ያስፈልጋል። እሱ ምንድነው? ዲኤንኤ ያለው የትኛውም ኦርጋኒዝም ኒኩለስ ውስጥ ይሄ ዲኤንኤ ኮፒ በሚደረግበት ጊዜ ዘ ብሉፕሪንት ኦፍ ዲኤንኤ ምን ይፈጥራል? መሴንጀር አርኤንኤን ይፈጥራል። ይሄ መሴንጀር አርኤንኤ ምንድነው የሚሆነው? ፕሮቲን ሲንተሲስ ያደርጋል። ጥሩ። ይሄ ከሆነ እዚህ ጋር መጀመሪያ ላይ ዲኤንኤ ወደ መሴንጀር አርኤንኤ የሚቀየርበት ይሄን ፕሮሰስ ምን ብለን እንጠራዋለን? ኤችን ብለን እንጠራለን፣ ዲ ላይ ያለችውን። ኦኬ፣ ከዛ ይሄ መሴንጀር አርኤንኤ ከተፈጠረ በኋላ ፕሮቲን የሚፈጠርበትን ፕሮሰስ እቺን ቦታ ደግሞ ምን ብለን እንጠራታለን? በሌላ አነጋገር እቺን ፓርት ምን ብለን እንጠራታለን ማለት ነው? እቺን ብለን እንጠራታለን። ጥሩ። አሁን በሌላ አነጋገር ምን ማለት ነው? ይሄ ደብል ስትራንድድ ዲኤንኤ ነው። ይሄ ደብል ስትራንድድ የሆነ ዲኤንኤ ምን መሆን ማለት ነው? ሲንግል ስትራንድድ አርኤንኤ መሆን ማለት ነው። በሌላ አነጋገር ከዛ ይሄ ሲንግል ስትራንድድ ነው ወደ ፕሮቲን የሚሄደው። ስለዚህ እዚሁ ጋር መልሱን አግኝተናል። በምን አይነት ፕሮሰስ ውስጥ ነው መሴንጀር አርኤንኤ የሚፈጠረው ማለት ነው? ዱሪንግ ትራንስሌሽን ነው ማለት ነው። መልሳችን ዲ ነው ማለት ነው፣ የ11ኛ። ኦኬ፣ አስፈላጊ ከሆነ ትራንስሌሽን ማለት ምን እንደሆነ እንመልከት። መጀመሪያ ላይ ትራንስሌሽን ኢዝ ዘ ፕሮሰስ ኢን ፕሮቲን ሲንተሲስ ዌር መሴንጀር አርኤንኤ ኢዝ ዩዝድ ቱ ሲንተሲስ ፕሮቲን። መሴንጀር አርኤንኤን በመጠቀም ፕሮቲን ሲንተሳይዝ የሚደረግበት የትርጉም ስራ ነው። ምን? ትራንስሌሽን። ከስሙ እንደምትረዱት መተርጎም ማለት ነው። ለምሳሌ የሰው ልጅ ከሆነ ዲኤንኤው ይተረጎማል። ለሰው ልጅ ትክክለኛ ፕሮቲን ሲንተሳይዝ እንዲደረግ ከተፈለገ መተርጎም መቻል አለበት። ሌላ ኦርጋኒዝም ውስጥ የሚፈጠር ፕሮቲን አይደለም ሰውነታችን ውስጥ እንዲመረት የሚደረገው። ስለዚህ ይተረጎማል ማለት ነው፣ መተርጎም ማለት ነው። ትራንስሌሽን እንደሚታወቁት in this process the ribosome read the messenger RNA sequence and assemble amino acid in the correct order to form polypeptide chain which eventually folds into functional protein. አሁን እዚህ ጋር ምንድነው የሚደረገው? translation ውስጥ messenger RNA sequence assembled ይሆናል ወደ amino acid። amino acid ማለት 3 ሌተሮች ናቸው። በሚቀጥለው ስላይድ ላይ እናገኛለን ይሄን ጥያቄ። 3 ሌተሮች ናቸው። እሱን assembled ካደረገ በኋላ ኦርደርሊ ያስቀምጥና ፖሊፔፕታይድ ቼን እንዲፈጠር ያደርጋል። ሶስቱ ሌተሮች፣ ሌተር ማለት ታውቃላችሁ ዲኤንኤ ውስጥ ቤዞቹ ማለት ነው፣ ኤ ቲ ጂ ሲ። ሶስት በማድረግ አሚኖ አሲድ በማድረግ ቼን ይፈጠራል። ያ ቼን ፖሊፔፕታይድ ቼን ይፈጠራል። ከዛ በኋላ ፎልድ ይፈጠርና ፕሮቲን ሲንተሳይዝ ይደረጋል። ያ ፕሮሰስ ትራንስሌሽን እንለዋለን። ስለዚህ ምርጫ ኤ መልስ አይሆንም። ምርጫ ቢ ጋር በምንመጣበት ጊዜ ሪፕሊኬሽን ነው። ሪፕሊኬሽን ደግሞ የምንለው during DNA synthesis DNA molecule ራሱን ኮፒ የሚያደርግበት ራሱን የሚያባዛበት ፕሮሰስ ነው እንጂ መሴንጀር RNA የሚፈጠርበት አይደለም። ስለዚህ ሪፕሊኬሽን መልስ ሊሆን አይችልም። ሲ ጋር በምንመጣበት ጊዜ ሙቴሽን ነው። ሙቴሽን permanent change of the DNA sequence base መቀየር ነው። ይሄም መሴንጀር RNA sentences ውስጥ ምንም አይነት ሮል የለውም። Therefore, mutation refers to the permanent altering in DNA sequence of the gene or a chromosome. Therefore, mutation raises spontaneously due to various factors such as exposure to mutagens or error during DNA replication. DNA replicate በሚደረግበት ጊዜ ሰውነታችን reading frame አለው። ያ reading frame በስህተት የሚፈጥረው ነገር የሚያመጣው disorder እንጂ መሴንጀር አርኤንኤ የሚፈጠርበት ስላልሆነ ይሄም ትክክለኛ መልስ አይሆንም። ዲ ጋር በምንመጣበት ጊዜ ትራንስሌሽን ነው። ትራንስክሪፕሽን ነው። ትራንስክሪፕሽን ቅድምም እንደነገርኳችሁ አርኤንኤ ኮፒ ተደርጎ ፓርቲኩላርሊ መሴንጀር አርኤንኤ ኮፒ ተደርጎ ከዲኤንኤ የሚመጣ አስፈላጊ ስትራንድ ነው። ዜርፎር ይሄ ፕሮቲን ሲንተሲስ ውስጥ የመጀመሪያው ስቴፕ ነው። ስለዚህ ትክክለኛ መልሳችን ይሄ ዲ ነው ማለት ነው። ዜርፎር ዱሪንግ ትራንስክሪፕሽን አን ኤንዛይም ኮልድ አርኤንኤ ፖሊማሬዝ ባይንድስ ቱ ስፔሲፊክ ሪጅን ኦን ዲኤንኤ ኮልድ ፕሮሞተር ኤንድ ሪድ ዘ ዲኤንኤ ሲኩዌንስ።
ዲኤንኤ ፖሊመሪዝ ብለን የምንጠራው ኤንዛይም ባይንድ ያደርግና ይሄንን ፕሮሰስ እንዲካሄድ ያደርጋል። ዘን ኮምፕሊመንታሪ አርኤንኤ ሞለኪል ኮልድ መሴንጀር አርኤንኤ ብለን የምንለው by incorporating the appropriate nucleotide according to the DNA template. DNA double stranded ወደ single stranded ይቀየርና translate ተደርጎ protein synthesized ይደረጋል። ስለዚህ 11ኛ መልሳችን D ነው ማለት ነው። 12ኛ which of the following is true about gene mutation? ቀደም ስለ gene mutation አውርተናል። አሁን ጥያቄው ምንድነው የሚለው? ስለ gene mutation ትክክል የሆነው የትኛው ነው ነው የሚለው። ሁለት አይነት ሙቴሽን አለ። ክሮሞዞማል ሙቴሽን አለ፣ ጂን ሙቴሽን አለ። ስለዚህ ጂን ሙቴሽን የምንለው ይላል ምርጫ ኤ አልተሪንግ ዘ ዲኤንኤ ሲኩዌንስ ኦፍ ዘ ዲኤንኤ፣ ቢ ቼንጂንግ ኢን ዘ ፖዚሽን ኦፍ ብሎክ ኦፍ ጂን፣ ሲ አዲሽን ኦፍ ጂን ቱ ኤ ክሮሞዞም፣ ዲ ሉዝ ኦፍ ጂን ፍሮም ኤ ክሮሞዞም ይላል። ምርጫ ኤ ጋር ስንመጣ አልተሪንግ ዘ ዲኤንኤ ሲኩዌንስ ኦፍ ኤ ጂን ይላል። የዲኤንኤ ሲኩዌንስን ኦርደር ወይንም ሲኩዌንስ አልተር ማድረግ ነው ብሎ ይላል። መረበሽ ወይንም ደግሞ ትክክል እንዳይሆን ማድረግ ማለት ነው። This statement is true about the gene mutation. Gene mutation involves change in DNA sequence of the gene. No. የዲኤንኤ ሲኩዌንስ ኦርደሩን ማሳት ወይንም አልተር የማድረግ ስራ ነው ይሄ። ይሄ ደግሞ ቼንጅ አልተሪንግ ዘ ዲኤንኤ ሲኩዌንስ ኢቭን ከሲንግል ኒክሎታይድ ወይንም ፖይንት ሙቴሽን ብለን ከምንለው ጀምሮ በጣም ከባድ ዲስኦርደር መፍጠር የሚችል አይነት ስለሆነ ይሄ በትክክል ሙቴሽንን የምንገልጽበት መንገድ ሊሆን ይችላል። ቢ ላይ ያለው ቼንጂንግ ኢን ዘ ፖዚሽን ኦፍ ብሎክ ኦፍ ዘ ጂን ይላል። ዘርፎር ይሄ ሙቴሽንን በትክክል የሚገልጽልን ባይሆንም this statement is not specifically about the gene mutation. By honum, change in the position of block of gene can occur through the process such as chromosomal rearrangement. Example, inversion ውስጥ የሚመጣ translocation ውስጥ የሚመጣ process ነው። ይሄ process this refers to the change in the chromosomal level rather than specific gene ላይ የሚያተኩር አይደለም። ምን changing is the position of a block of gene የሚለው term በክሮሞዞማል ደረጃ የሚመጣ እንጂ ስፔሲፊካሊ በጂን የምናወራው አይደለም። ስለዚህ ቢ መልስ አይሆንም። ሲ አዲሽን ኦፍ ጂን ቱ ኤ ክሮሞዞም፣ ጂን አዲሽን ቱ ዘ ክሮሞዞም ነው ይላል። ሲ ስቲል ኢት ኢዝ ናት ጀነራሊ ትሩ አባውት ዘ ጂን ሙቴሽን፣ ትክክል አይደለም ይሄም። ምክንያቱም ዋይል ዘ ጂን ዱፕሊኬሽን ካን ኦከር ስሩ ቫሪየስ ሜካኒዝም፣ ጂን ዱፕሊኬሽን በተለያዩ ምክንያቶች ሊመጡ ይችላሉ። ለምሳሌ DNA replication error ሊሆን ይችላል፣ chromosomal rearrangement ሊሆን ይችላል። ስለዚህ ይህ ከጥያቄያችን ጋራ በትክክል የሚሄድልን አይደለም፣ ከጂን ሙቴሽን ጋራ የሚሄድ ስላልሆነ። ጂን ሙቴሽን typically involve change within existing gene ነው። ያለው ጂን disorder ነው እንጂ ጂን ሙቴሽን ብለን የምንጠራው ሌላ additional የምናስገባበት አይደለም። ስለዚህ ሲመልስ ሊሆን አይችልም። ዲ ጋር በምንመጣበት ጊዜ ሉዝ ኦፍ ጂን ፍሮም ክሮሞዞም ይላል። ዘርፎር ጂን ዲሌሽን ካን ኦከር አር ኮንሲደርድ ጂን ሙቴሽን ሊሆን ይችላል፣ ኮንሲደር ልናደርገው እንችላለን። ዘ ጂን ሉዝ ኦፍ ጂን ፍሮም ዘ ክሮሞዞም ኢስ ናት ዩኒቨርሳል ካራክተሪስቲክ ኦፍ ጂን ሙቴሽን። ምን ማለት ነው? እዚህ ጋር ተመልከቱ። ሉዝ ኦፍ ጂን ፍሮም ክሮሞዞም ብለዋል። ይሄ ስቴትመንት ትክክል አይደለም። ምን ብለዋል እዚህ ጋር መጥቶ ምንድን ነው የሚለው? ዋይል ጂን ዲሌሽን ሉስ ኦፍ ጂን ስላለ እዚህ ጋር ማለት ነው፣ ዋይል ጂን ዲሌሽን ካን ኦከር ኤንድ አር ኮንሲደርድ ጂን ሙቴሽን። ጂን ዲሌሽን ኦከር ያደርጋል። ይሄም ደግሞ እንዴት ነው ኮንሲደር የምናደርገው? እንደ ጂን ሙቴሽን ኮንሲደር እናደርጋለን። ዘ ሉስ ኦፍ ጂን ፍሮም ኤ ክሮሞዞም ወደ ምርጫው መጥቷል። ዘ ሉስ ኦፍ ጂን from the chromosome is not universal characteristic of gene mutation. ግን የጂኑ ከክሮሞዞም ላይ መጥፋት እንደ ጂን ሙቴሽን ምን አይደረግም? ኮንሲደር አይደረግም። በሌላ አነጋገር ምን ይያለ ነው ማለት ነው? ምርጫ ዲ ትክክል አይደለም ይያለ ነው ማለት ነው። ጂን ሙቴሽን encompasses wide range of altering and can involve change
in such as substitution ሊሆን ይችላል insertion ሊሆን ይችላል rearrangement ሊሆን ይችላል ስለዚህ dim መልስ አይሆንም ማለት ነው ቀጣይ ጥያቄያችን 13ኛ ነው 13ኛ ጥያቄ እንደዚህ ነው የሚለው what is the circumstance that causes the health condition known as sickle cell anemia የትኛው circumstance ወይንም የትኛው ሁኔታ ነው የጤና ችግር sickle cell anemia የምንለውን ሊያስከትል የሚችል ይላል ጥያቄው a dna denaturation b hemoglobin mutation c rna mutation and d phosphate mutagenesis ይላል ስለዚህ በዚህ ጥያቄ መሰረት a dna denaturation denatured መሆን የDNA denatured መሆን ታቃላችሁ DNA denatured በምን አይነት ምክንያት እንደሚሆን ታቃላችሁ ይሄ የሲክል ሴል አኒሚያ ሊያመጣ ይችላል ወይ ነው ስለዚህ እንመልከት DNA denaturation ወይንም የDNA መጥፋት DNA denaturation refers to separation of two strands of the DNA double helix disturbation the hydrogen bond between the nucleotide bases disrupt በሚሆንበት ጊዜ double stranded የDNA ታቃላችሁ double stranded ነው ይሄ double stranded ይሄ DNA double stranded sorry ይሄ ማለት ነው disrupt በሚሆንበት ጊዜ የሚፈጠር ነው ምክንያቱም ይሄ በትክክል እንደዚህ የተያዘው በሃይድሮጂን ቦንድ የተገናኘው disrupted በሚሆንበት ጊዜ ኒክሎታይዶቹ ሲበላሹ ሲክል ሴል አኒሚያን ያመጣል ይላል ምርጫ A Therefore this process can occur under certain condition for example high temperature ይሄ ሊያመጣ ይችላል change in pH ይሄ ሊያመጣ ይችላል Therefore a revealing of DNA molecule እንዲመጣ ያደርጋል Therefore ይሄ ከሲክል ሴል አኒሚያ ጋራ ምንም የሚያገናኘው ነገር የለም ምርጫ B hemoglobin mutation hemoglobin mutation ቀጥታ የሚገናኝ ከሲክል ሴል አኒሚያ ጋር ነው ምክንያቱም ሲክል ሴል አኒሚያ የምንለው የሴሉ ስትራክቸር ሲክልድ መሆን ማለት ነው ወይንም ደግሞ መጉበጥ የሲክልን አይነት ስትራክቸር ማያዝ something እንደዚህ መጉበጥ ማለት ነው ትክክለኛ ስትራክቸሩ ለቆ ሬድ ብለድ ሴል የራሱ የሆነ ስትራክቸር አለው ያንን ስትራክቸር ለቆ ሲክል መሆን ማለት ነው therefore hemoglobin ደግሞ እንደምታውቁት ኦክሲጅንንና ኒውትሪየንትን የሚያጓጉዝ ነው ስለዚህ ይሄ ከሲክል ሴል አኒሚያ ጋራ ቀጥታ የሚገናኝ ምርጫችን ነው ሲክል ሴል አኒሚያ is primarily caused by mutation in the gene that code for the beta globin chain of the hemoglobin hemoglobin ላይ የሚገኝ beta globin chain code የሚያደርግ ነው ይሄንን ችግር የሚያመጣው this mutation result in substitution of single amino acid in the hemoglobin protein የማስፈልግ single የሆነ amino acid insert በመደረጉ የሚመጣ ችግር ነው leading to the formation of abnormal hemoglobin molecule that can cause red blood cell to become sickled in shape አንዱ single amino acid ቦታዋን ለቃ ሌላ ቦታ ላይ በመግባቷ amino acid የምንለው እንግዲህ ታቃላችሁ triplet ነው 3 ቤዞች ናቸው እንደ አንድ ቆጥረን amino acid የምንለው እሷ ቦታዋን ለቃ ሌላ ቦታ inserted በመደረጓ ትክክለኛ የred blood cell shape ወዴት ይቀየራል ማለት ነው ወደ sickle ይቀየራል something matched የሚመስል አይነት structure ያመጣል ማለት ነው ስለዚህ ምርጫ B ትክክል ነው C ጋር በመንመጣበት ጊዜ RNA mutation and decay ይሄ sickle cell anemia አመጣም ምክንያቱም ከA ጋራ የሚገናኝ ስለሆነ RNA mutation refers to the change in nucleotide sequence of the RNA molecules. While RNA mutation can occur, they are not directly responsible for causing sickling of the cell, red blood cell. Sickling dihon ayadergo. የራሱ የሆነ ችግር ሊያመጣ ይችላል። የራሱ የሆነ disorder ሊያመጣ ይችላል። ይችላልም ሳይሆን ደግሞ ያመጣል። ግን red blood cell sickle እንዲሆን አያደርግም the primary mutation associated with this condition occur in dna which is transcribed into rna ስለዚህ rna decay እና rna mutation ከሲክል ሴል አኒሚያ ጋራ የሚያገናኝ አይደለም ዲም ጋር ስትመጡ ጭራሽ ዲ ጋር ያለው ምርጫ ደግሞ
ፎስፌት ሙታኖ ጄኔሲስ ይላል። ይሄ ሙሉ በሙሉ የማይታወቅ ተርም ነው። እዚህ ጋም ምንም በሞለኪላር ባዮሎጂ ውስጥም የሚታወቅ ወርድ አይደለም፣ ሙቴሽንም ውስጥ የሚታወቅ አይደለም። ለማሳሳት የመጣ ተርም ብቻ ስለሆነ ዲን ሙሉ በሙሉ ሰርዘን እናልፈዋለን ማለት ነው። ስለዚህ በዚህ መሰረት የ13ኛ መልሳችን ቢ ሆኗል ማለት ነው። 14ኛ when mendel cross a tall pea plant with a short plant the f1 progeny were all tall what if did he obtain when he made the reciprocal cross አሁን የተለያዩ ክሮሶች እንዳሉ ታውቃላችሁ። ከነዚህ ክሮስ መሃል reciprocal crossን ነው እየተቀሰ ያለው። reciprocal cross እዚህ ጋር ኢን ሾርት ነግሬያችሁ ለማለፍ a crossed with b ከሆነ reciprocal cross አድርጉ ከተባላችሁ b crossed with a ነው የሚሆነው። ይሄ ደግሞ መልሱን አይለውጥም። በሌላ አነጋገር multiplication ጋር ሄዳችሁ 20 ሲባዛ በ3 ብትሉ ስንት ነው የሚመጣው? ይሄ 60 ይመጣል። 3 ሲባዛ በ20 ብላችሁ ቦታ ብታቀያይሩስ ውጤቱን አይቀይርም። ስለዚህ reciprocal ማለት ይሄው ነው። በ crossing ውስጥ በምንቀይርበት ጊዜ ሜሉን በፊሜል ቦታ ፊሜሉን ወደ ሜል ቦታ አርጎ መቀየር እንጂ ፕሮዳክቱን የሚቀይርልን አይደለም። ስለዚህ ጥያቄው መልሱንም እየነገረን ጥያቄ ጠይቆናል ማለት ነው። ምን ካወቀን reciprocal ምን እንደሆነ ካወቀን ምንድነው የሚለው ሜንድል ክሮስ በሚያደርግበት ጊዜ ፒ ፕላንትን ዊዝ ሾርት ፕላንት ክሮስ ሲያደርግ F1 progeny ሁሉ ምንድናቸው አለ ቶል ናቸው አለ what if one did obtain when he made reciprocal cross ሁሉም ቶል ናቸው ካለ reciprocal cross በሚሰራበት ጊዜ የሚያገኘው ፕሮዳክት ምንድነው ብሎ ነው የሚጠይቀው። reciprocalን ካወቀን ሁሉም ቶል ናቸው መልሳችን እዚው ጋር ነው ማለት ነው ያለ። ስለዚህ መልሳችን b ነው የሚሆነው። አስቀምጬላችኋለሁ ኖርማሊ እዚህ ጋር reciprocal ምን እንደሆነ አስቀምጬላችኋለሁ። ለምሳሌ look እዚህ ጋር ተመልከቱ tall crossed with short reciprocal በሚሆንበት ጊዜ short with tall ነው። ስለዚህ f1 generationው ሁሉም tall ናቸው። እዚህ ጋር ተመልከቱ parental genotype capital t ነው with small t። ስለዚህ genotypeው የዚህ genotype capital T and genotype ሌላ genotype ሌላ genotype ሌላ genotype እናገኛለን። ከዛ በኋላ ክሮስ በሚናደርግበት ጊዜ capital T small t capital T small t capital T small t capital T small t እነዚህ ሁሉ ምንድናቸው? F1 generation ናቸው ሁሉም tall ናቸው ልክ ምንድል እንዳለ። እዚህ ጋር በሚመጣበት ጊዜ second filial generation እንደ ምንድነው የምንቆጥረው? እንደ ሁለተኛ parent ነው የምንቆጥረው። ምክንያቱም አንደኛ parent እዚህ ጋር አለን። አንደኛ parent ይሄ ነው ይሄ P1 ነው ለዚህች ማለት ነው ይሄ F1 ነው። ስለዚህ ወደዚህ በሚመጣበት ጊዜ እንደ P2 የምንጠቀመው second parental generation አርገን የምንጠቀመው የመጀመሪያ ሪዛልታችን ነው capital T small t crossed with capital T small t። እዚ first filial generation የነበረው እዚ ጋር ምን ሆነዋል? first second parental genotype ሆነዋል። ከዚ second parental genotype የምናገኘው ጂኖች ደግሞ capital T small t with capital T small t እናገኛለን። ይሄንን ክሮስድ በሚናደርግበት ጊዜ F2ን እናገኛለን። F2 capital T capital T capital T small t capital T small t small t small t። ስለዚህ እዚህ ጋር ሶስቱ ምንድናቸው? tall ናቸው። አንዱ ምንድነች? short ወይንም dwarf ነች ማለት ነው። phenotype በሚመለከትበት ጊዜ ወደ ሌላኛው በሚመጣበት ጊዜ ቀድም second filial generation የነበረው እዚህ ጋር ሶስተኛ parent ይሆንና T capital T small T small T small እንደ parental genotype እንጠቀምበታለን ማለት ነው። ከዛ ከሰርድ parental genotype capital T small t small t small t እንዴት ነው የምናገኘው? እንደ ጋሜታቸው እናገኛለን ማለት ነው። ይሄንን ክሮስ በሚናደርግበት ጊዜ ሰርድ filial generation እናገኛለን። ሰርድ filial generation ደግሞ capital T small t capital T small t small t small t እንዴት እየተቀየረ እንደመጣ እንድትመለከቱ ነው ይሄንን የነገርኳችሁ ያለው። ስለዚህ ሁለቶቹ ቶል ናቸው ሄትሮዛይገስ ቶል ናቸው፣ ሁለቶቹ ደግሞ ድዋርፍ ወይንም ሾርት ናቸው። እነዚህ ፌኖታይፕ ነው ማለት ነው። በዚህ መሰረት ሜንድል ሪሲፕሮካል ሲሰራ
ሁሉም ቶሎ ነው እናገኛለን። ስለዚህ ሪሲፕሮካል የምንለው ቦታ መቀያየር ብቻ እንደሆነ ከተረዳችሁ ጥያቄው ራሱ መልስ ይሰጣችኋል ማለት ነው። መልሳችን ቢ ነው። የመጨረሻ ጥያቄ ጋር ደርሰናል። 15ኛ if a heterozygous tall pea plant capital T small t ማለታችን ነው is crossed with short pea plant small t what percent of the progeny is expected to be short? ቀላል ነው፣ እዚሁ ጋር መስራት እንችላለን። capital T small t ሰጥቶናል። ከማን ጋር crossed ሆኗል ብሎናል? small t ጋራ crossed ሆኗል ብሎናል። ስለዚህ ከዚህ cross ብሎ ይጠይቀናል ስንት ፕሮጂኖች ናቸው ሾርት ሊሆኑ የሚችሉ ኤክስፔክት የምናደርገው ይላል። ስለዚህ ካፒታል ቲ ስሞል ቲ። ስለዚህ እዚህ ጋር በምንመለከትበት ጊዜ ኤችን ከለር ሊቀይርላችሁና እዚህ ጋር የተጠየቅነው ስሞል ቲ ነው። ፕሮጀኒው ስንጠየቅ ደግሞ በምንድን ነው የተጠየቅነው? በፐርሰንት ነው የተጠየቅነው። በፐርሰንት ስንጠየቅ ካፒታል ቲ ስሞል ቲ ስንት ፐርሰንት አግኝተናል? 50% አግኝተናል። 25% ስለሆነ ስሞል ቲም 50% አግኝተናል። ምክንያቱም እዚህ ጋር ስሞል ቲ አለ፣ አንድ ስሞል ቲ አለ። አንዷ 25% ስለምትይዝ እቺ 25% ትይዛለች። ስለዚህ እቺም 50% ነች ማለት ነው። ስለዚህ በቀላሉ መልሳችን የቱ ጋ ነው ማለት ነው ያለ? ሲ ጋ ነው ያለ። እዚህ ጋ አስቀምጬላችኋለሁ፣ ይሄንን መመልከት ትችላላችሁ። ለምሳሌ እዚህ ቴብል ላይ ስትመለከቱ ፕነት ስኩዌሩ ላይ ካፒታል ቲ ስሞል ቲ 50% አለን፣ ይሄ ማለት ነው 50% ነው። ስሞል ቲ 50% አለን፣ እቺ ማለታችን ነው። ስለዚህ the correct answer will be ሲ ይሆናል ማለት ነው። ተማሪዎች የዛሬውን በፓርት 1 ይዤላችሁ የመጣውን ጥያቄ በዚህ ጨርሻለሁ። በጥያቄው ላይ ያላችሁን ኮሜንት ጻፉልኝ፣ እኔም እቀበላለሁ። ጥያቄም ካላችሁ ጻፉልኝ። በቻናላችን ሰብስክራይብ ማድረግ፣ ሼር ማድረግና ለሌሎች ጓደኞቻችሁ መናገራችሁን እንዳትረሱ። መልካሙን ሁሉ መኝላችኋለሁ። ክላሳችንን ጨርሰናል።